ቀጠሮ አለ ቀጠሮ አለ ቀጠሮ አለ። አዎ በሸራተን አዲስ ሆቴል የፊታችን መስከረም 11 እና 12 ከዴቫ ጋር ቀጠሮ አለ። በርካቶችን በዱባይ የቤት ባለቤት በማድረግ ንብረታቸውንም በማስተዳደር የተመሰገነው ዴቫ ሌክዥሪ ፕሮፐርቲስ ይበልጥ ለእርሶ ቅርብ በመሆን ፕሮጀክቶቹን ለማስተዋወቅ በአዲስ አበባ ሸራተን አዲስ ሆቴል መጥቷል። በዱባይ ላይ የመኖሪያ ቤት ለመግዛት አሊያም ኢንቨስት ለማድረግ ገዝቶ ለማከራየት አቅደዋል? እንግዲያውስ ትክክለኛው ቦታ ዴቫ ሌክዥሪ ፕሮፐርቲስ። ሐሳቦን መሬት በሚያወርዱበት ሁኔታ ላይ በሙያው አንቱ በተባሉ ሰዎች የሚመራው ዴቫ ሌክዥሪ ፕሮፐርቲስ እርሶን ሊያማክሮ አመቺውን መንገድ ሊያሳዮ የፊታችን መስከረም 11 እና 12 በሸራተን አዲስ ሆቴል ቀጠሮ ይዟል። እንገናኝ በ971 529488 579 ወይም በ971 527777093 ወይም በ0911 60 11 74 ላይ ሃሎ ይበሉን። የፊታችን መስከረም 11 እና 12 በመዲናችን አዲስ አበባ በሚገኘው ሸራተን አዲስ ሆቴል እንገናኝ። አብ 11 እና 12 መስከረም አብ ሸራተን አዲስ ሆቴል እንራኸብ። ኩልባለ ኩለ ተኮኩል አለማ ሸራተን አዲስ ሆቴል ወለቅ ተናስተልኝ። ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የእስልምና እምነት ተከታይ ለሆናችሁ ክብራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለ1499ኛው የነብዩ መሐመድ ልደት መውሊድ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የጤና እንዲሆንላችሁ ተመኘው። ወደ መረጃዎቹ አልፋለሁ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። የምስራቅ አፍሪካ ውጥረት ተባብሶ በቀጠለበት በአሁኑ ሰዓት ሶማሊያ ቀጣይ እቅዴ ነው ያለችውን ይፋ ማድረጓ በርካቶችን ጉድ አሰኝቷል። ይኸውም እንግዲህ የሶማሊያ የውጭ ጉዳይ ሚኒስትር ማምሻውን በሰጠው ቃለ ምልልስ ቃል በቃል በይፋ በቴሌቪዥን መስኮት እንደተናገረው በኢትዮጵያ የሚገኙ በተለያዩ ክልሎች የሚገኙ ታጣቂዎችን በመሳሪያና በገንዘብ እንደግፋለን ሲሉ መናገራቸው በርካቶችን አስገርሟል። በኢትዮጵያ በኩልም ምላሽ ተሰጥቶበታል። እንዲሁ ደግሞ ግብጽም በርካታ የጦር መሳሪያዎችን ወደ ሶማሊያ ማጓጓዟን ቀጥላለች። ከዚህ ጋር በተገናኘ ደግሞ የኢትዮጵያ ጦር በሶማሊያ ውስጥ የሚገኙ አየር ማረፊያዎችንና እንዲሁም ወታደራዊ የጦር ካምፖችን በቁጥጥር ስር ማዋሉ ቀጥሏል። ጉዳዩን አስመልክቶ እየተሰሙ ያሉ መረጃዎችን በስፋት አስደምጣችኋለሁ። አብረን እንከታተለው። የምስራቅ አፍሪካ ውጥረት ተባብሶ እንደቀጠለ ነው። ሶማሊያ በኢትዮጵያ ውስጥ የሚንቀሳቀሱ ታጣቂ ቡድኖችን እንደምትደግፍ በይፋ ያስታወቀች ሲሆን ኢትዮጵያ ደግሞ በጉዳዩ ላይ ጠንከር ያለ አስገራሚ ምላሽ ሰጥታለች። ግብጽ በርካታ የጦር መሳሪያዎችን ወደ ሶማሊያ ምድር ማጓጓዟን የቀጠለች ሲሆን ያስገባቻቸው መሳሪያዎችም ተለይተው እየታወቁ ነው። በሌላ በኩል ኢትዮጵያ አስቀድሞ ጥቃት ሳይሰነዘርባት ለድንበሯ ቀርበው የሚገኙ የሶማሊያ ወታደራዊ ካምፖችንና አየር ማረፊያዎችን በቁጥጥር ስር መዋሏን ቀጥላለች። ኢትዮጵያና ሶማሌላንድ ከወራት በፊት የደረሱት የወደብ መግባቢያ ስምምነትን ተከትሎ ሶማሊያ ስምምነቱ ግዛቴ ናት የምትላትን ሶማሌላንድ የሚነጥቀኝ ነው በማለት የግዛት አንድነቴን የሚጥስ ነው ስትል በመግለጽ ስትቃወም ከመቆየትም ባለፈ ከሰሞኑ ደግሞ ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ጋር ወታደራዊ ስምምነት በማድረግ የግብጽ ወታደሮች በሶማሊያ ውስጥ እንዲንቀሳቀሱ እያደረገች መሆኗ የሚታወቅ ሲሆን አሁን ደግሞ የሶማሊያ መንግስት ኢትዮጵያ ከውስጥ የከፋ ውጥረት ውስጥ ለማስገባት በሀገር ውስጥ የሚንቀሳቀሱና ከመንግስት ጋር ግጭት ውስጥ የገቡ የተለያዩ ክልሎች ውስጥ የሚገኙ ታጣቂ ኃይሎችን የመደገፍ እቅድ እንዳለው የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሙአሊም ፊቂ በይፋ መግለጻቸውን ጋርዌ ኦንላይን በዘገባው አመልክቷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር በይፋ ይህ እቅዳቸውን ሲገልጹ ይህ የሶማሊያ እቅድ ነው ካሉ በኋላ በኢትዮጵያ ውስጥ በተለያዩ ክልሎች
ክልሎች የሚንቀሳቀሱ ታጣቂ ቡድኖችን በሚስጥር በመደገፍ ኢትዮጵያ ራፍት እንዳይኖራት እናደርጋለን ሲሉ ምሽቱን ቃል በቃል ሲናገሩ ተደምጧል። በኢትዮጵያ ውስጥ ከሚንቀሳቀሱና ከፌደራል መንግስት ጋር ግጭት ውስጥ ከገቡ ታጣቂ ቡድኖች ጋር ግንኙነት የመፍጠር እድል አለን ያሉት የውጭ ጉዳይ ሚኒስትሩ የኢትዮጵያ መንግስት ከሶማሊላንድ ጋር ያደረሰውን ስምምነት የማይሰርዝ ከሆነ ለሶማሊያ እነዚህ ታጣቂ ቡድኖችን ለማግኘት ትብብርም ለመፍጠር በጣም ቀላል ነው በማለት ገልጸው፣ ነገር ግን አሁን ላይ ችግሩ በዲፕሎማሲያዊ አግባብ ይፈታል የሚል ተስፋ ስላለን በዚህም የኢትዮጵያ መንግስት ከሶማሊላንድ ጋር የደረሰውን የወደብ መግባቢያ ስምምነት በውይይት ውድቅ እንዲያደርገው እንጠብቃለን ማለታቸውን ያነሳው ዘገባው፣ ይህ የማይሆን ከሆነ ግን ሶማሊያ በኢትዮጵያ ውስጥ ያሉ ግጭቶች እንዲባባሱ በማድረግ በኢትዮጵያ ላይ ጫና ለመፍጠር መዘጋጀቷንና ይህ አዲሱ የውጊያ ስልቷ እንደሆነ በመግለጽ በዚህም መሳሪያ በከፍተኛ ቁጥር ለነዚህ ታጣቂ ቡድኖች በድንበር በኩል በማቀበል ኢትዮጵያን እረፍት እንነሳታለን ብለዋል። የውጭ ጉዳይ ሚኒስትሩ ምሽቱን በሰጡት መግለጫ የሶማሊያ መንግስት በኢትዮጵያ ከሚንቀሳቀሱት የትኞቹ ታጣቂ ቡድኖች ጋር ትብብር ሊያደርጉ ይችላሉ በሚል ቃል በቃል ለተነሳላቸው ጥያቄ ምንም እንኳን በጉዳዩ ላይ በሚስጥር የመከርን ቢሆንም በአሁኑ ወቅት ግን የኢትዮጵያን ውድቀት የሶማሊያ ዋነኛው ዓላማ አይደለም ሲሉ፣ ነገር ግን ኢትዮጵያ የሶማሊያን ሉዓላዊነት የሚጥሱ እርምጃዎችን ማድረጓን ከቀጠለች የኢትዮጵያ ውድቀት ለእኛ አማራጭ ስለሚሆን በኢትዮጵያ ውስጥ ያሉ ሁሉም ቡድኖችን እንደግፋለን ሲሉ ተደምጠዋል። የሶማሊያ ውጭ ጉዳይ ሚኒስትሩን መግለጫ በሚመለከት ከኢትዮጵያ በኩል ምላሽ የሰጡት በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ የሶማሊያ ውጭ ጉዳይ ሚኒስትር በኢትዮጵያ የውስጥ ግጭቶችን ማባባስ በሚመለከት የሰጡት አስተያየት አስቂኝና የሚኒስትሩን ከሀገራዊ ፍላጎትና ዓላማ ይልቅ የጎሳ ጉዳዮች የሚያሳስቧቸው ናቸው በሚል መተቸታቸውን ያነሳው ጋርዌ ኦንላይን በዘገባው አምባሳደር ነብዩ ተድላ በትዊተር ወይም ኤክስ ገጻቸው ባሰፈሩት አጭር መልእክትም ከሞቃዲሾ ግዛት መሻገር ያቃተውና ከሀገራዊ አቅም ይልቅ የጎሳን መጠናከር የሚያሳስበው የአልሸባብ ተወካይ የሆነ ግለሰብ እንደ ሶማሊያ መንግስት ባለስልጣን ሲናገር መመልከት አስቂኝ ነው ሲሉ፣ እነዚህ ድርጊቶችም ለአመታት የተገነባውን የሶማሊያን ተስፋና ለውጥ ገደል የሚከቱ ናቸው በሚል ማስጠንቀቃቸውን አመልክቷል። ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስትር የውጭ ኃይሎች በቀጠናው ችግር ለመፍጠር የሚያደርጉትን እንቅስቃሴ ኢትዮጵያ በዝምታ እንደማትመለከት አሳስቦ እንደነበር ያስታወሰው ዘገባው የሶማሊያ በኢትዮጵያ የውስጥ ግጭቶች እንዲባባሱ የማድረግ እቅድና የኢትዮጵያ መንግስትም ምላሽ በቀጠናው እየተባባሰ ያለውን ውጥረት አመላካች መሆኑን ጠቅሶ፣ በተለይም በኢትዮጵያና ሶማሊያ ለወራት ከዘለቀው አለመግባባት በተጨማሪ የግብጽ ጦር በሶማሊያ መግባትና ሀገሪቱ በቀጠለችውም በርካታ የጦር መሳሪያ ድጋፍ ኢትዮጵያና ሶማሊያን በቀጠናው ወዳልተፈለገ ግጭት ውስጥ ሊያስገባቸው እንደሚችል አመልክቷል። ከሳምንታት በፊት በግብጽና ሶማሊያ መካከል በተደረገው ወታደራዊ ስምምነት መሰረት ግብጽ የጦር ኃይሏን ወደ ሶማሊያ ማስገባቷን አሁንም በከፍተኛ ቁጥር የቀጠለች ሲሆን በርካታ ቁጥር ያላቸው ተጨማሪ የጦር መሳሪያዎችም ከግብጽ ወደ ሶማሊያ እየተጓጓዙ መሆናቸውን የጠቆሙት ዘገባዎቹ የሶማሊያ ውጭ ጉዳይ ሚኒስትር ዴታ የሆኑት አሊ ኦማር ግብጽ ብዛት ያላቸው ከፍተኛ የጦር መሳሪያዎችም ተቀጣጣዮችንና ፈንጂዎችን ወደ ሶማሊያ ማስገባት መቀጠሏን ጠቅሰው ይህም ለሶማሊያ ጦር የተለየ አቅም የሚሰጥ ነው በማለት መግለጻቸውን ያስታወቀ ሲሆን የግብጽ ጦር በተጨማሪም የሶማሊያን ወታደሮች በማሰልጠን ስራ ላይ እንደሚሳተፉ የሁለቱ ሀገራት ወታደራዊ ትብብርም ይበልጥ እንደሚጠናከርም ተናግረዋል። ምንም እንኳን የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ሶማሊያ የውጭ ኃይሎች የውጊያ ሜዳ እንዲያደርጓት አትፈቅድም ሲሉ በግብጽና ኢትዮጵያ መካከል የዘለቀው ውጥረትን ተከትሎ ምንም እንኳን የግብጽ ጦር በሶማሊያ እንዲገባ መንግስታቸው የፈቀደ ቢሆንም ግብጽና ኢትዮጵያ ግን በሶማሊያ ምድር ግጭት ውስጥ እንዲገቡ አናደርጋቸውም፣ በግዛታችን የሰፈረም የሌላ ሀገር መሳሪያም ሆነ ሰራዊት የለም በማለት ይግለጹ እንጂ። ውጭ ጉዳይ ሚኒስትራቸውና ፕሬዝዳንታቸው ግን ከዚህ በተለየ ኢትዮጵያ ላይ ሲዝቱ ይታያሉ። በተለይም ማምሻውን ከሶማሊያ ውጭ ጉዳይ ሚኒስትር የተሰጠውና በኢትዮጵያ ያሉ ታጣቂ ኃይሎችን ለመደገፍ እቅድ ነድፈናል፣ ውሳኔ ማስተላልፈናል ማለታቸው በኢትዮጵያ በኩል በቀላሉ የሚታይ አይደለም።
ይውጥረት ባለበት ሁኔታ ግብጽ ተጨማሪ የጦር ኃይሎችና የጦር መሳሪያዎችን ወደ ሶማሊያ ማጓጓዟና በተለይም ደግሞ ያጓጓዘች ያለቻቸው የመሳሪያ አይነቶችም መታወቃቸው ተነግሯል። ከፍተኛ ቁጥር ያለው የግብጽ ጦር በሶማሊያና ኢትዮጵያ ድንበር አካባቢ እንዲሰፈር መደረጉን ተከትሎ በሶማሊያ የግብጽ ወታደራዊ ቅስቀሳ ከኢትዮጵያ ጋር ያለውን ውጥረት አያባባሰው እንደሚገኝ ያነሱት ዘገባዎቹ የኢትዮጵያ መንግስት የውጭ ኃይሎች አካባቢውን ለማተራመስ የሚያደርጉትን ወታደራዊ እንቅስቀሳ በቀላሉ እንደማይመለከተው ከገለጸ ከቀናት በኋላም እንኳን በሶማሊያ የሚገኙ የኢትዮጵያ ወታደራዊ ኃይል የተለያዩ የሶማሊያን አየር ማረፊያዎችና ወታደራዊ ካምፖችን በመቆጣጠር በተለይም በተለያዩ የሶማሊያ ግዛቶች የግብጽ ጦር ለመንቀሳቀስ በሚያደርገው ጥረትን ለመገደብ የሚያስችል አቅም የኢትዮጵያ መንግስት መያዙን ጠቅሶ በዚህም ውስጥ ደግሞ የኢትዮጵያ ወታደሮች በድንበር አካባቢ እንዲጠጉ መደረጋቸውን በማንሳት በተለይም የኢትዮጵያ ወታደሮች ስትራቴጂክ በተባለ እርምጃ አስቀድመው በሶማሊያ ውስጥ ለግብጽ ጦር እንደ መሳሪያ የሚያገለግሉ አየር ማረፊያዎችንና የጦር ካምፖችን መቆጣጠራቸው ለኢትዮጵያ የበላይነት የሚሰጥ እንደሆነ አረጋግጧል። ምንም እንኳን ግብጽና ሶማሊያ መንግስት በደረሱት ስምምነት ተጨማሪ ቁጥር ያላቸው ወታደሮች ወደ ሶማሊያ እየገቡ ቢሆንም እንኳን በሶማሊያ የተለያዩ ግዛቶች በተቃራኒው የግብጽ ጦርን ወደ ሀገሪቱ መግባትም በመቃወም በተለይም ደግሞ የሶማሊያ መንግስት በታህሳስ ወር መጨረሻ በአሁን ወቅትም በሰላም ማስከበር ግዳጅ ላይ የሚገኘው የአፍሪካ ህብረት ሰላም አስከባሪ ልዑክ አትሚስ ውስጥ የሚገኘውንም ሆነ በኢትዮጵያና ሶማሊያ የቀድሞ ትብብር መሰረት በሶማሊያ የተለያዩ አካባቢዎች በሰላም ማስከበር ስራ ላይ የሚገኘው የኢትዮጵያ ጦር ሀገሪቱን ለቆ እንዲወጣ ያቀረበውን ጥያቄ ውድቅ ማድረጋቸው የተገለጸ ሲሆን የሶማሊያ 6 ግዛቶችም በይፋ ከኢትዮጵያ ጋር እንደሚቆሙ መግለጻቸውን አስታውቋል። ግብጽ በከፍተኛ ቁጥር በተለይም ደግሞ ወደ ሶማሊያ ያጓጓዘች የምትገኘው መሳሪያ ጸረ ታንኮችንና ተቀብረው የሚፈነዱ ፈንጂዎችን በብዛት እያስገባች ሲሆን በተለይም ደግሞ ከትከሻ ላይ የሚተኮሱ የአየር መቃወሚያዎችንም እንዲሁ በስፋት እያስገባች እንደሆነ ተነግሯል። በኢትዮጵያ መንግስት በኩል ቀላል የማይባል እጅግ ከፍተኛ ቁጥር ያለው ሰራዊትና በርካታ መሳሪያዎች ወደ ሶማሊያ ድንበር ሲጠጉም በሶማሊያ ውስጥ የሚገኘው የኢትዮጵያ ወታደሮች ደግሞ የተለያዩ አየር ማረፊያዎችንና ስትራቴጂክ የሆኑ የጦር ካምፖችን መቆጣጠራቸውን ቀጥለዋል። ሁኔታው በለሆሳስም ቢሆን አደገኛ ወደሚባል አቅጣጫ እያመራ ቢሆንም በሁለቱም ኃይሎች በኩል የሚደረገው እርምጃ እንዲቆም ማሳሰቢያ እየተሰጠ ነው። ይበዚህ እንዳለ የኢትዮጵያ ወታደሮች በሶማሊያ የሚገኙን አሸባሪውን አልሸባብን በመዋጋት ደረጃ ከፍተኛ ዋጋ በሶማሊያ ውስጥ መክፈላቸውን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር የአገራቸውን የአሜሪካን አቋም በይፋ ተናግረዋል። የአሜሪካ መንግስት አሸባሪው አልሸባብን ለመዋጋት ምን ማድረግ አለበት የሚለውን ጉዳይ እንደሚያሳስባቸውም ጭምር የሀገራቸውን አቋም ገልጸው ልዩ መልእክተኛው ከሰሞኑ በአውሮፓና በአፍሪካ ለሁለት ሳምንታት በጀመሩት ጉብኝት ኢትዮጵያና የሶማሊያ ጉዳይ እንደሚያሳስባቸው ገልጸው ሀገራቸው አሜሪካ በተለይም ግልጽ እሳቤ አልሸባብን ለመዋጋት በሚደረገው ጥረት የሁለቱን ሀገሮች መልካም ግንኙነት ያስፈልጋል የሚል እሳቤ እንዳላት አመልክተዋል። አክለውም ከኢትዮጵያና ከሶማሊያ መሪዎች ጋር በሚያደርጉት ንግግርም ችግራቸውን በውይይት እንዲፈቱና የአፍሪካ ህብረት ድንበርም ሉዓላዊነትም አንድነትና ህብረት መሰረታዊ ቻርተር ለሀገሮቹ ዋነኛ ዋስትና መሆኑን ማክበር እንዳለባቸው ተናግረዋል። ከ15 ዓመታት በላይ በአልሸባብ የምትታመሰው ሶማሊያ ደህንነቷን ለማረጋገጥ የኢትዮጵያ ወታደራዊ ድጋፍ ሚና ቁልፍ እንደነበር የኢትዮጵያ መንግስትም ጨምሮ በርካቶች በተደጋጋሚ ሲናገሩት የሚደመጥ እንደሆነ አምባሳደር ማይክ ሃመር ገልጸው የኢትዮጵያ ወታደሮች ለሶማሊያ መንግስት የከፈሉት ዋጋ እጅግ የላቀ ነው በማለት ገልጸው ችግሮችም በዲፕሎማሲያዊ መንገድ እንዲፈቱ አሜሪካ ትደግፋለች ሲሉም ተደምጠዋል። ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለም ዳር ቸርንቆይ።